የምናስበው በልባችን ነው ብለን ነው የምንገምተው። ከልብ ይወዳለው እስቲ ልብህን ንገረኝ ነው የምንለው። ስለዚህ ሜንታል የሚለውን ሐሳብ ልብ በሚል ቀየርኩት። አይምሮዎች ወይም ልቦና ስላሰበ ነው። ከዛ ትልቁ ነገር አክሱማዊነት በለው ዳማታዊነት በለው ወይ ላሊበላዊነት በለው ትልቅ ደረጃ የመጣችው ሐሳብ ስለጸነሰሽ ነው። ከምናገኘው ገንዘብ አብዛኛው ሜዶው ልብስ ላይ፣ መብል ላይ፣ ቤት ላይ ነው። አሁን ደግሞ ነፍሳችን ተርባለች፣ አይምሮአችን ድርቅ ውስጥ ነው ያለው። አስፈላጊነቱ ምን ማለት ነው? እሱ የሰለጠነ ማህበረሰብ የመፍጠር እንደገና ቆሞ የሚያስተውሉ የሚያዩ አሁን ሁሉም የሚንቀሸቀሽ ሆነ እንዴት ውለን እንዴት እያደርን ነው ብለው ቁጭ ብለው የሚያዩ ሀያሲያኖች እኮ ያስፈልጓታል፣ ፈላስፎች እኮ ያስፈልጓታል አገሪቱ። ያልተነገረ ነገር የለም፣ በነገራችን ላይ ያልተጻፈም የለም። ግን ስቲል እየተገበር ነው አይደለም? ሌክቸሮችም ይነግሩናል፣ የሃይማኖት ምሁራንም ይነግሩናል፣ ሌላ የስነ ልቦና ባለሙያ ይነግሩናል፣ የፍልስፍና ይናገራሉ፣ ይጻፋል ምናምን። ግን አልታረቅንም። እኛ ለውጥ እንዲመጣ ስንጠብቅ መጀመሪያ ለውጡ ያስፈልጋል ወይ ብሎ ይቀበለዋል ወይ ያ ለውጡ እንዲያመጣ የምንፈልገው ሰው ለውጥ መምጣ። ምክንያቱም ለውጥ በራሱ በተፈጥሮ አዎንታዊም ይሁን አሉታዊ ያስጨንቃል። ለውጥ ማምጣት በጣም የሩጫ ህይወት ነው የምንኖረው እና ቆም ብለን የምናስብባቸው ሰዓቶች አይኖሩም። ብዙ ጊዜ ስራው ላይ ነው ትኩረታችን ያለው፣ ግን ማሰብ አለብን። ቁም ነገረኛ መሆንን የሚያክል ነገር አስቸጋሪ የሆነ የመጣ ነገር የለም። ይሄም ኢትዮጵያ ውስጥ በጣም በሰፊው እየታየ ነው፣ በዘፈናችን እየታየ ነው። ምንድነው ሀሳብ፣ ምንድነው ጭንቀት ነው የሚለው ፈታም በል ነው። አንዳንድ ጊዜ ምን ሊጠቅም እንዲህ አቋሉ ይህን ነገር እኮ ምን አዲስ ነው እንዴ የምትነግረኝ ይላል። ማወቅ አይደለም ምናልባት በጥበብና በእውቀት መካከል ያለው ልዩነት እዚህ ላይ ነው የሚጠቀሰው። ሰላም፣ እንተዋወቅ። እኔ ታምራ የወንድማገኝ ይባላለሁ። ፕሮግራሙ ደግሞ የልቡና ውቅር ነው። እንደ ላሊበላ ውቅር አብያተ ክርስቲያናት የተዋበ ድንቅ ኪነ ህንፃ የሰው የህዝብ ልቡናም ግሩም ውቅር አለው። በአይን የማይታይ ግን የሚታየውን ሁሉ የወለደ ረቂቅ መዋቅር አለው ልቡና። የኔ የእናንተ ልቡና ውቅር ከልብ ለምንወደውም ሆነ ከልብ ለምንጸየፈው ከልብ ለምናምንበትም ሆነ ከልብ ለምንቀርበው ነገር ሁሉ መነሻ ነው። እርግጠኛ ላልሆንለት ነገርም ለመጠራጠራችን፣ ለመፍራታችን፣ ለመድፈራችን፣ ላለመወሰናችንም የልቡና ውቅር መሰረታችን ነው። በነገራችን ላይ ይህ የልቡና ውቅር የሚለውን ቃል የተዋስ ነው ፕሮፌሰር ዳንኤል ቅጣው በ2008 ዓ.ም ካሳተሙት እነሆ መንገድ ለኢትዮጵያ ከተሰኘው መጽሐፍ ላይ ነው። ልቡና ለሚለው ቃል እንግዳ እንዳልሆነን ይሰማናል። ልቦና ይስጥ ተብለን ተመራርቀናል። ስለ ስነ ልቦና ወይ ሰምተናል ወይ አንብበናል ወይ ተምረናል። ይህን የልቡና ውቅር የተባለውን ስያሜ ፕሮፌሰር ዳንኤል በመጽሐፉ ሲያሰፉት ፈረንጆቹ ፓራዳይም ሺፍት ከሚሉት የለውጥ ህሳቤ ጋር አቻ በማድረግ ነው። የልቡና ውቅር ቃሉና ሐሳቡም ግን ከኢትዮጵያዊ ለዛ ጋር ይበልጥ የተቆራኘ ነው። በኢትዮጵያዊ ፍልስፍና ውስጥ ልባዊ አድራጎቶች ይበልጥ ክቡር መሆናቸውን እናስተውላለን። ሞያ በልብ ነው ይላል የሀገራችን ሰው። ስለ የልቡና ውቅር ፕሮፌሰር ዳንኤል ቅጣው በመጽሐፋቸው ይህን ይላሉ። የአንድ ሰው ማንነት በአካላዊ ማንነቱ ተዋቅሮ እንደሚገኘው ሁሉ በስነ ልቡናው ውስጥ ጎልቶ ይገለጣል። አሁን የልቡና ውቅር ስንል የአንድ ሰው የአስተሳሰቡ ሚዛንና የግንዛቤው ልክ ማለት ነው። በውስጡ የራሱ የሆነ የተቀመረ ሞዴል አለው ልንል እንችላለን ይላሉ ፕሮፌሰሩ። ፕሮፌሰሩ እንደሚሉት ይህ የልቡና ውቅር እንደ አካባቢው የሚለያይ እንደየሀገራቱም የሚራራቅ ነው። የጠቃሚነቱን ያህል በጎ ለውጦችን የማይቀበል መሸሸጊያ ከሆነ ግን ግትርነትን የሚያስከትል ቆሞ ቀርነትን መቀደምን የሚያመጣ ነው። የቀጣይ ሳምንት ፕሮግራማችን ሙሉ ትኩረትም በዚህ የልቡና ውቅር ሐሳቦች ከፕሮፌሰሩ ጋር በሚደረግ ወግ ላይ ይሆናል። አንድ ሰው ከልጅነቱ ጀምሮ ሲያድግ በባህሉ ውስጥ በጎረቤቶቹ፣ በአካባቢው፣ በአስተማሪዎቹ ሐሳቡና አመለካከቱን፣ አሰራሩን፣ አለባበሱን፣ አበላሉን፣ አኗኗሩን፣ አካሄዱን ሁሉ የወሰደበት ማለት ነው። ስለዚህ ሜንታል ሴታፕ ማለት እንግዲህ እኛ ሁልጊዜ
ምናስበው በልባችን ነው ብለን ነው ምንገምተው ከልቤ ወዳለው እስቲ ልብህን ንገረኝ ነው የምንለው ስለዚህ ሜንታል የሚለውን ሐሳብ ልብ በሚል ቀየርኩት ሴት አፕ የሚለውን ደግሞ አምቤት ሲሰራ ይዋቀራል ከመሰረቱ ጀምሮ ይዋቀራል ኮራ ያለ ቤት አያፈስም ስለዚህ ጥሩ የተዋቀረ ቤት ማለት ነው ስለዚህ ሜንታል ሴት አፕ የሚለውን የልቦና ውቅር እያንዳንዳችን እንዴት ነው የተዋቀር ነው በአመለካከት በአካሄድ በአኗኗር በባህል በቋንቋ በሁሉ ነገር ይሄ ከአመለካከት ባሻገር ነው በፍጥነት መለወጥና ማደግ የዚህ ዘመን ቅኔዎች ናቸው የለውጦች ሁሉ መጀመሪያ ደግሞ የአመለካከት ለውጥ መሆኑን በተለይ የተሳካላቸው ሰዎች በተደጋጋሚ ይነግሩናል አመለካከት ሳይለወጥ ዝቅ ማለት እንጂ ከፍ ማለት ለውጥ አይመጣም ለውጥ የመጣ ቢመስልም እንኳን የማይዘልቅ ነው ወይም የጸጸት ምንጭ ነው በፍጥነት እየተለወጠ ባለ ዓለም በተለይ እያደገች ባለች በደሃ ሀገር ውስጥ ለምንኖር ሰዎች ብዙ ያስተሳሰብ መለወጥን ይጠይቃል ከነገሮች ለውጥ ቀድሞ ነገሮች የሚታዩበት መንገድ ከተግባር ለውጥ ቀድሞ የመተግበሩ ምክንያትና መደረሻ የሚታሰብበት መንገድ ለውጦችን ይፈልጋል አንድ የአዲስ አበባን የለውጥ ሂደት የተመለከተ የውጭ ሀገር ዜጋ አንድ መሰረታዊ ጥያቄ አንስቶ ነበር ሰውየው እንዲህ ይላል አዲስ አበባ በሚገርም ለውጥ ውስጥ ናት ብዙ ነገር ፈርሶ እየተገነባ ነው አዲስ አበባ ፈርሳ እየተገነባች ነው ነገር ግን በቅርቡ ዳግም እንደማትፈርስ ምን ያህል እርግጠኞች ናችሁ ብሎ ጠይቋል ለዚህ ማንንም እርግጠኛ ሆኖ መልስ የሚሰጥ ያለ አይመስለኝም ለዚህ ምክንያቱ ደግሞ በደንብ አስቦ ከመስራት ይልቅ ሰርቶ የማሰባባዜ ውስጥ ስለገባን ይመስለኛል እና ለማለት የፈለግነው ያመለካከት ለውጡ ከጥርፊያችን ሰከን ብለን አካሄዳችንን እንድንለውጥ ያገዘናል ነው በነገራችን ላይ በጥርፊያና በፍጥነት መካከል ልዩነት አለ በመዋከብ ውስጥና አስተውሎ በመራመድ መካከል እንዳለው ልዩነት አይነት እና የዚህ ፕሮግራም አንዱ መነሻ የአመለካከት ለውጥ እጅግ በሚያስፈልገን ጊዜ ላይ ስለሆነ ነው በዚህ የአመለካከት ለውጥ ዙሪያ ከባለሙያዎች ጋር ተነጋግረን ነበር የተወሰነውን ሐሳብ እናጋራችሁ ምግብ ምን ያህል አስፈልጊ ነው ለሰው ልጅ ውሃ ምን ያህል አስፈልጊ ነው አየር ምን ያህል አስፈልጊ ነው ስትል የሰው ልጅ በህይወት እንዲኖር መጠየቅም የለበትም ተኝተን ምን ተነፍሳለን 60% ውሃ ነን በቀን 3 እንበላለን ሰለቸን ብለን አናቀም አይደል ምሳበላው ብለን ራት አንተውም ከምናገኘው ገንዘብ አብዛኛው ሜዶ ልብስ ላይ መብል ላይ ቤት ላይ ነው አሁን ደግሞ ነፍሳችን ተርባለች አይምሯችን ድርቅ ውስጥ ነው ያለው አስፈልጊነቱ ምን ማለት ነው? እሱ የሰለጠነ ማህበረሰብ የመፍጠር እውነተኛ የሆነ ምንመኘውን አገር ራሳችንን ምንሰራው ድንገት ዱብ የሚል ነገር የለም ከሰማይ ሰዎች ላይ ማሳበብ የለብን ሁሉም ሰው ኃላፊነት ወስዶ የራሱን አሁን መንገድ ላይ አነዳዳችንን ታያለ ትምህርት ቤት ያለው ችግር በየስፍራው አለና እሱን ሁሉ ለመለወጥ ሐሳብ ቁልፍ ነው እዚህ በጣም አስፈልጊ ነው ብዬ አምናለሁ አመጀመሪያ አመለካከት ማለት ምንድን ነው? ያመለካከት ችግሮች የሚባሉት ምን ምን ናቸው? መልካም ያልሆኑ አመለካከቶች ምን ናቸው? መልካም ያልሆኑ የሚባሉ አመለካከቶች መጀመሪያ ምን ናቸው? በዚህ ስምምነት ላይ መጀመሪያ መድረሳለን። ምንድናቸው? ለመልካም ላልሆኑ የመልካም አስተዳደር ችግር፣ የኮራፕሽን ችግር፣ የምናምን ችግር መጥላቸው ካመለካከት ስትጀምር አው አሁን እኮ የትኛውም ዓለም ትምህርት ሲሰጥ ሶስቱ ነገሮች አንድ ሰው ይዞ ካልወጣ ባለሙያ አይባልም። ምንም እውቀት ችሎታና ስነምግባር ወይም አቲቲዩድ ይሄን አመለካከት ነው አሁን ሰዋዊውም መልካም አመለካከት የለም ሙያዊውም መልካም አመለካከት የለም ፕሮፌሽናል የሆነው ኤቲክሱ ወይም አቲቲዩዱ የለም ፖዚቲቭ የሆነው አቲቲዩዱ የለም አንድ መሐንዲስ አንድ ቀያሽ እኔ እንደሱ ያሉ የሚያወሩ ጓደኞች ነበሩ ያው ዩሮፕ የሚባል የመንገድ ምናምን ፕሮጀክት ሲሰራ በለሽሮ ፈሰስ አርገው ምናምን ይባላል ነገ የኛ አክስትና አጎቶች በመኪና ሲሄዱ የሚገለበጡበት መንገድ እነሱ ትንሽ ወይ አንድ መኪና ለማድረግ ወይ ወጣቱ ይስሉ ነው የሆነች ቤት ለመስራት ወር ለመግዛት ሲባል
ነገ ስንት ሰው የሚያልቅበትን ስንት ሺዎች የሚመላለሱበትን መንገድ ከዲዛይኑ ጀምሮ ሲሰራ ምን ያህል ምንም ጥንቃቄ የሚሰሩ ስንት ኢንጂነሮች፣ አርክቴክቶች፣ ስንት ሲቪል ምናምን የምንላቸው ኢንጂነሮች የእነሱ ብቻ ችግር አለ። ሐኪም ቤት ብትሄድ እንደዛው ጉዳዩ ያልሆነ ሐኪምና ነርስ የጤና ባለሙያ ማለት ነው። አገሪቱ ውስጥ ትልቁ ሌላው የአመለካከት ችግር ሁልጊዜ ፖለቲከኛና ፖለቲከኞች ብቻ ካድሬዎች ብቻ ስለሚመሩ ነው። አንዱ ትልቁ የአመለካከት ችግር ስለ ሀገር የሚያገባቸው መምራት ያለባቸው ተብሎ የሚታሰቡት ያ ስለሆነ ነው። አሁን እኮ ሀገሪቱ ውስጥ የግብርና ዘርፉ ብቻ ለውጥ ለማምጣት ብትፈልግ፣ የትምህርት ዘርፉንም የሳይንስና ቴክኖሎጂን ብታስብ፣ በመንግስት መዋቅር ውስጥ ያለውን ታስባለህ። ሁለተኛ ቻናል ደግሞ በሙያ ማህበራት ውስጥና ፕሮፌሽናልስ አገሪቱ በሀገር ውስጥም በውጭም ያሉ የሰው ኃይል አለ። ስለዚህ አመለካከት ስንል ለኔ መጀመሪያ ቆመን ማሰብ የሚያሰላስሉ ሰዎች ያስፈልጋል። የገቨርንመንት ወይም የመንግስት ከላይ ከፌዴራል ጀምረ እስከ ክልል፣ ዞን፣ ወረዳ ምናምን እያሉት ያሉት ብቻ ሳይሆኑ ዜጎች በሚገባቸው ልክ ሊሳተፉ የሚችሉበት በሙያ ማህበራት ሊሆን ይችላል፣ ፕሮፌሽናልስ በግል ሊሆን ይችላል፣ በየዘርፉ ያሉትን ተቋማቶች ሁሉ ውስጥ ያሉትን ሰዎች አመለካከት መጀመሪያ ከዚህ አንጻር ሼፕ መደረግ አለበት። ለምሳሌ አንድ ሰው ያንን የአመለካከት ለውጥ ከማምጣቱ በፊት የነበረው የሚታየው ጠባዩ፣ በጠባዩ የሚገለጸው አመለካከቱ በጠባይ ይገለጻል። ለዛ ነገር የነበረው አመለካከት አሁን ተለውጦ መታየት አለበት። አንደኛ ይሄ ነው የሚታይ የሚጨበጥ ማለት ከሌ ተለውጧል ማለት ይሄው አታየውም፣ ከዚህ በፊት እንዲህ ያደርግ ነበር አሁን ግን እንዲህ ያደርግም ተብሎ በደንብ መገለጽ መቻል አለበት። ሌላ ሰው ሊያየው መቻል አለበት። አንደኛ ይሄ ነው። ሁለተኛ ያመጣው ለውጥ መለካት አለበት። የሚለካው በተለያየ መንገድ ሊሆን ይችላል። በኳሊቲ ሊሆን ይችላል የሚለካው፣ ወይም ደግሞ በቁጥር ሊሆን ይችላል የሚለካው። በኳሊቲ ማለት ለምሳሌ በዚህ ያህል መጠን በጣም በጣም ትንሽ በጣም ብዙ እየተባለ መለካት አለበት። ወይም ደግሞ በቁጥር በፐርሰንት ሊሆን ይችላል። በሆነ መንገድ ሳይንሳዊ በሆኑት በተለይ መንገዶች በሚሰፈርበት መስፈሪያ በደንብ ተሰፍሮ ይህን ያህል ለውጥ መጥቷል ብሎ መናገር ያስፈልገዋል። ከዛ ሶስተኛው ያ ለውጥ መጥቶ ዘላለም ይቆያል ማለት ባይሆን፣ ምክንያቱም ቅድም እንዳልኩት እሳቢያችንና አመለካከታችን በየጊዜው እያደገና እየጨመረ እየቀነሰ የሚመጣ ጉዳይ ከመሆኑ የተነሳ እንደ ልምዳችን ቢያንስ ግን በትንሹ ለተወሰነ ያህል ጊዜ ግለሰቡ ጋር ያ ለውጥ መኖር አለበት፣ መቆየት መቻል አለበት። እነዚህ ሶስት ነገሮች ሲኖሩ ነው ለውጥ አለ ማለት የምንችለው። በጣም ጨዋ የሆኑ የሚታመኑ የአርት ሰዎች ሊሆኑ ይችላሉ፣ የሃይማኖት ሰዎች ሊሆኑ ይችላሉ፣ መምህራን ሊሆኑ ይችላሉ። በየመንደሩ አሉ፣ በመንደር ሊደርስ አሉ። አሁን እኮ አንድ ወረዳ ብትሄድ አሪፍ የማህበረሰቡ ሊደር፣ አሪፍ የእድር ሊቀመንበር እና አንድ የወረዳን ሊቀመንበር ብትወስድ፣ ወይም አንድ አካባቢው በጣም የሚወደዱ ካህንና ወይ ሼክ ወይም አንድ የባህል ወይ አባገዳ በኦሮሞ በአማራው ደግሞ ሽማግሌ የሚከበሩ ምናምን እኮ የምትላቸውን የተሰሩ ሰዎች አሉ፣ ካስተዳደጋቸው ከምናምናቸው። እነዚህን ሰዎች የሚዲያ የሆኑትም ወደ ሚዲያው ዘርፍ ማምጣት የሚወደዱና የሚከበሩ ማህበረሰቡ አክሴፕት የሚያደርጋቸው ምንድን ናቸው? እነዚህ ቫሊዎቻችን ምንድን ናቸው? መጀመሪያ ቫሊዩስ ማህበረሰቡ ዋጋ የሚሰጣቸው ነገሮች ምንድን ናቸው? እነዛን አይደንቲፋይ ማድረግ ምርጥ ምርጥ የባህል ተቋማትን፣ ምርጥ ምርጥ የሚዲያ ተቋማትን፣ እነዚያ የሚዲያ ተቋማት ደግሞ በሚወደዱና በሚከበሩ ሰዎች፣ እውቀቱ ችሎታው እና ስነ ምግባሩ ባላቸው ሰዎች፣ እነዚህ ሶስቱ ያላቸውን ሰዎች ትምህርት ቤት ውስጥም ፈልገህ ማውጣት፣ በድር ውስጥም ፈልገህ ማውጣት፣ በቤተሰብ ደረጃም ምሳሌ ሊሆኑ የሚችሉ ሰዎችን በሚዲያው ታመጣና የሚዲያ ሰዎቹ መጀመሪያ ቀደም እንዳልኩ በእንደዚህ አይነት ሰዎች መመራት አለ። የአርት ተቋማቶች መፈጠር አለባቸው። ለዚህ 100 ሚሊዮን ህዝብ በጣም ብዙ መፈጠር አለባቸው። ብዙ የፕሮዳክሽን የቴሌቪዥን ጣቢያዎች፣ የሬዲዮ ጣቢያዎች ወይ ያሉትን እንደገና ሪስትራክቸር ማድረግ ያስፈልጋል። እንደገና ቆሞ የሚያስተውሉ የሚያዩ፣ አሁን እኮ ሁሉም የሚንቀሸቀሽ ይሆን እንዴት ውለን እንዴት እያደርን ነው ብለው ቁጭ ብለው የሚያዩ ሀያሲያኖች እኮ ያስፈልጓታል፣ ፈላስፎች እኮ ያስፈልጓታል አገሪቱ። የአመለካከት ለውጥ እንዲመጣ በጣም ብዙ መሰረታዊ ጉዳዮች አሉ፣ ግን ዋና ዋናዎቹን አትሊስት ሁለቱን እናንሳ። የመጀመሪያው ጉዳይ ሰው የአመለካከት ለውጥ መምጣት እንዳለበት መረዳት አለበት።
መጀኛ ለውጥ እንዲመጣ ስንጠብቅ መጀመሪያ ለውጡ ያስፈልጋል ወይ ብሎ ይቀበላል ወይ ያ ለውጡ እንዲያመጣ ምን ፈልገው ሰው ለውጥ መምጣ ምክንያቱም ለውጥ በራሱ በተፈጥሮ አውንታዊም ይሁን አሉታዊ ያስጨንቃል ለውጥ ማምጣት የሰው አእምሮም ሆነ የሰው ሰውነት በቀላሉ ለውጦችን ቶሎ አያስተናግድም ስለዚህ ለውጥ እንዲመጣ ምን ጠብቅ ከሆነ መጀመሪያ ለውጡ መኖሩ አስፈልጋግነት ወይ ለውጡ መምጣት አስፈልጋግነት ለውጡን እንዲያመጣ ምን ጠብቀው ግለሰብም ሆነ ማህበረሰብ ዘንድ መረዳቱ መኖር መቻል አለበት ያ አንደኛው ጉዳይ ከዛ የኔነት ስሜት እንዲኖረው እንፈልጋለን ያስፈልጋል የሆነ ገለልተኛ የሆነ አካል ወይም ደግሞ ውጫዊ የሆነ አካል አመጥቶ የሚጭንበት ሳይሆን ለውጡ ከራሱ እንዲመጣ የኔነት ስሜት እንዲሰማው አድርገን ለውጡ ከራሱ ከውስጡ የሚመነጭ እንዲሆን ካላደረግነው ለውጥን መቀበል በጣም ከባድ ያደርገዋል ምክንያቱም ቅድም እንዳልኩት ለውጥ በራሱ አስቸጋሪ ስለሆነ አውንታዊም ይሁን አሉታዊም ይሁን ስለዚህ ለውጦች አስቸጋሪ ናቸው በተፈጥሯቸው ስለዚህ ያን ለማድረግ መጀመሪያ ለውጡ አስፈልጋግነቱን ለውጡ እንዲያመጣ ምን ፈልገው ሰው ጋር መኖር አለበት ሁለተኛ ለውጡን እንዲያመጣ ምን ፈልገው ሰው የለውጡ አካል እንዲሆን የኔነት ስሜት እንዲሰማው ስለዚህ ለውጡ ከውጪ የሆነ አካል አመጥቶ የሚጭነው ሳይሆን ከውስጥ ያስፈልገኛል በሚል ስሜት እንዲሰራው ማድረግ ከቻለን ለውጥ ማምጣት እንችላለን ለውጥ በመሬት ላይ ብቻ ሳይሆን በጭንቅላት ላይ መደረግ አለበት ጭንቅላት ደግሞ የሚለወጠው ማይምሮ የሚለወጠው በሐሳብ ነው ልክ የበላነው ምግብ ሰውነት ሆኖ መልካችን ውፍረታችን ጤናችን እንደሚወስን በየቀኑ ምናስገባው ሐሳብ ምንም ካልበላንም እንሞታለን በቂ ሐሳብ ይለ የሐሳብ ድርቀትም አለ ስለዚህ በጥሩ ሐሳብ ራስን መሙላት በኃይለኛ ሐሳቦች ራሳችንን ከመሞላን ለለውጥ እንነሳሳለን ስለዚህ የሰዎችን ስሜት ሐሳብ በመቆርቆር ጥሩ ሐሳቦችን ሰዎች ራሳቸው ሊለውጡ የሚችሉባቸውን ሐሳቦች በመስጠት ለውጥ ይመጣል እና ዘር ነው ይሄ ፍሬ ደግሞ ሰዎች ውስጥ ይታያል ጊዜ ያስፈልጋል ጥረት ያስፈልጋል ደግሞ ጥሩ ሐሳብ ያስፈልጋል ሶስቱን ካደረግን ለውጥ ማይመጣበት ምክንያት ደግሞ ካሁን ከፍተኛ የለውጥ ረሃብ አለ ስለ ማህበረሰብ ያመለካከት ለውጥ ስናወራ ግለሰቦችን እንድረሳለን ይሄ ግል አስተያየቴ ነው ምን ማለት ነው በአንድ ጊዜ ሁሉም ሰው እንዲለወጥ ምን ጠብቅ ይመስለኛል እንደሱ ለውጥ አይመጣም ብዙውን ጊዜ ይፈጃል እንደሱ አይነት ለውጦች ወይም በጣም እድለኛ የሆኑ ሰዎች ብቻ ናቸው ያን አይነት ለውጥ ማምጣት የሚችሉት የተሻለ የሚሆነውና ዓለማችን ላይ የመጡ ለውጦችን ብንመለከት አመለካከት ለውጦቹ ከግለሰብ ሲጀምሩ ነው እያንዳንዱ ግለሰብ በተወሰነ መልኩ የተወሰኑ ግለሰቦች ላይ ምክንያቱም ግለሰቦች ተደምረው ነው ማህበረሰቡን የሚሰሩት ስለዚህ ግለሰቦች ላይ የምናመጣው ያመለካከት ለውጥ ቀስ እያለ እያደገ በቤተሰብ በማህበረሰብ እንዲመጣ መጠበቅ ጤናማ ነው ብዬ አስባለሁ ምክንያቱም አንደኛ ቁጥራችን ብዙ ነው 90 ሚሊዮን እና ከዛ በላይ ህዝብ ባለበት ከዛ ደግሞ በጣም ብዙ ልዩ የሚያደርጉን ጉዳዮች ባሉበት ሀገር ውስጥ አንድ አይነት ያመለካከት ለውጥ በአንድ ጊዜ ስራ መጠበቅ ጊዜ የሚፈጅ ይመስለኛል እና አንሪያሊስቲክ ወይም ደግሞ ከእውነታን መሰረት ያደረገ አይደለም ብዬ አስባለሁ ስለዚህ ያመለካከት ለውጥ ስናስብ የተሻለ የሚሆነው ከግለሰቦች ላይ ለምሳሌ ቆሻሻ በትክክለኛው ቦታ መጣል እንደሚገባ ሰዎች ያመለካከት ለውጥ እንዲያመጡ ስናስብ ሁሉም ሰው አንድ አይለወጥ በትንሹ ያ የገባው ሰው እኔ አንተ ሌሎች ሰዎች 3 ሰዎች 4 ሰዎች መጀመር ብንችል ጥቂት ሰዎች ሲያደርጉ ደግሞ ሌላው ሰው ያ የሌላ ያመለካከት ለውጥ እነዛ ጥቂት ሰዎች የተደመሩ ሰፊ ለውጥ ማምጣት እንድንችል ያግዘናል ብዬ አስባለሁ ያ ሁሌ ችግራችን ስለሚገዛን ነው እንጂ በጣም ጥሩ ነገሮች አሉ ግን ደግሞ ጋር ብዙ የሚቀረን ነገር አለ እኔ አሁን ብዙ ምናጠፋው ገንዘብ ምናጠፋው ጊዜ ምንሰራው ስራ ሰው ላይ ትኩረት ማድረግ ህፃናት ላይ ወጣቶች ላይ በጣም ብዙ ትኩረት ማድረግ መሪዎች ላይ ብዙ ትኩረት ማድረግ የውቀትና ያመለካከት አመንጮች አስተማሪዎች ሚዲያ ላይ ያሉ ሰዎች ላይ እነሱ ስለሆኑ ብዙ ተጽዕኖ የሚፈጥሩት እነሱ ላይ ትኩረት ማድረግ እና የውቀትን ረሃብ መፍጠርም ማጥገብም አለብን ብዬ አስባለሁ እሱ ሰዎችን አስተሳሰባቸውን ስለሚለውጥ እነሱ ይለወጣሉ ሰዎች ሲለወጡ ደግሞ ህብረተሰብ ሀገር ተለወጠ ማለት ነው እኛ ከሀገር ለውጥ ወደ ሰው ለውጥ ነው የምንፈልገው በጣም ትንሽ ነው እንደሱ የሚሰሩ ነገሮች ትልልቅ ፕሮጀክቶች ብዙ ለውጥ ያመጣሉ ግን አንዳንድ ጊዜ አሁን ደግሞ ከወዲህም ወደዛ መሄድ አለብን ሌላ ሀገር ያለውን ነገር ወደ ኋላ በታሪክ ብናይ ከኛ የባሰ ሁኔታ ውስጥ የነበሩ ብዙ ሀገሮች ነበሩ ዛሬ ከኛ በጣም የተሻለ ቦታ ነው ያሉት ያ ተስፋ ነው ለኔ አሁን ያለው ትውልድ በተለይ ወጣቱ ብዙ ኔጌቲቭ ነገር ይባላል ነገር ግን በጣም ዳይናሚክ ነው መጠየቅ ይወዳል እየፈለገ ነው መልስ መሪ እንደዚህ ሞዴል የሚሆነው በየሙያው በየመንገዱ ብዙ ታያለ ስለዚህ እኔ በጣም ወጣት ሀገር ነች ሚገርም ኃይል አለ 100 ሚሊዮን ህዝብ ቀላል አይደለም እኔ ማየው ለአፍሪካ የሚተርፋቅም አለኛ ጋር ግን ዝም ብሎ አይመጣም የሆነ ሰው መስራት አለበት
ያ ሰው ደግሞ እጃችን መጣቁምበት ይለም አሁን እኔ እነሱ ናቸው እኛ ነን ሁላችንም ኦፒኒየን ሜከሮች ነን እና ከኛ በታች ያለውን ወጣት እኛ ኩዮቻችንንም ከመነቃቀፍና ብዙ ኔጌቲቭ የሆነውን አሉታዊ ተካሮስ ከመግባት ለምፖዚቲቭን እኛ እናመጣው በሀሳብ ለምን አንጀምርም በአንድ ሰው ለምን አንጀምርም በራሳችን ለምን አንጀምርም በትንሽ ግሩፕ ለምን አንጀምርም ብዙ ችግር ቢኖርም እኔ ደግሞ ብዙ እድልም አለው ሀብሬ ስለዚህ ተስፈኛ ነኝ ማለት ነው። እስካሁን ስናተኩር የነበረው እንዳጠቃላይ ማህበረሰብን መለወጥ ላይ ነው። ቅድም እንደታ ይሄ ጊዜ ይፈጃል። ብዙዎቹ አገራትም ሆኑ ብዙዎቹ ሰዎች ሞክረውት ብዙ ያላዋጣቸው መንገድ ነው ብዬ አስባለሁ። ማስረጃዎችን ማንሳት እንችላለን። ምሳሌ አፓርታይድን እንቅስቃሴ ለውጥ ለማምጣት ብዙ ሰው አይደለም ለውጥ ያመጣው ጥቂት ሰዎች ማንዴላ እና የመሳሰሉት ሰዎች ነዴዝመንት ሌሎች ሰዎች ጥቂቶቹ ሰዎች መረዳት ሲችሉና እንደነሱ ጋር የመጣው ለውጥ ሌሎችን ሰዎች ማሳመን ሲችል ነው። ያ ደግሞ ጊዜ ፈጅቷል። ስለዚህ የመጀመሪያው ማተኩር አለብን ብዬ ማስበው እስከዛሬ ስናስብ የማህበረሰብ ለውጥ ብለን የምናወራው ሁሉም ባንድ ጊዜ ባንድ ለሊት እንዲለወጥ መጠበቅ ነው። ትክክል አይደለም ያስባለው ግለሰቦች ላይ መጀመር አለብን። አንድ ሁለተኛ የለውጡ አካል እንዲሆኑ ሁሉም ሰው የኔነት ስሜት እንዲሰማው የማድረግ ስራ ይኖርብናል ብዬ አስባለሁ። ሁለቱም ማድረግ ስንችል ለውጥ ማምጣት እንችላለን ብዬ አስባለሁ። ለውጥ ከኔ ይጀምራል። ለውጥ ከርሶ ይጀምራል። ለውጥ ከኛ ይጀምራል። እኛ ከተለወጥን ሌሎችን ለውጣለን። ሀገር ትለወጣለች። ያንን ለማድረግ ግን መጀመሪያ ልናዳምጣችሁ ይገባል። እናንተም እንድትሰሙን እንፈልጋለን። ሐሳብ ክቡር እንደሆነ እናምናለን። እውነት አንጻራዊ እንደሆነም ይገባናል። በንጹህ ሊና ከተነጋገርን ለውጡን ለማምጣት አንድ ርምጃ እንደተራመድን ይሰማናል። በዚህ ፕሮግራም ላይ ጥናቶችን ያደረጉ የጻፉ ያስተማሩና የተመረመሩ ምሁራን ይጋብዛሉ። የተሻለ ያነበቡ ከእድሜና ከህይወት ልምዳቸው የሚያካፍሉ አንጋፎች የባህልን እሴት የተረዱና የሚያስረዱ ሽማግሌዎች እንግዶች ናቸው። እውቀትን የሚወዱ የሚጠይቁ ፍልስፍናን የሚያደንቁ ብሩህ ወጣቶች ይሳተፋሉ። በእርግጥ ሐሳብን ለማድመጥና ለመካፈል ለሚፈልጉ ሁሉ የፕሮግራሙ በሮች በሰፊው የተከፈቱ ናቸው። የልቡና ውቅር ፕሮግራም መሪ ሐሳቦችን ፍለጋ በየዩኒቨርሲቲዎች ሰፊ ቆይታ ያደርጋል። ፕሮግራሙ ጥበብን ለመከተል በስነ ጥበባዊ ማዕከላት ጉብኝትን ያደርጋል። የሀገርኛ ባህሎች የአስተሳሰብና የእውቀት ሴቶችን ለመቃኘት በየክልሉ ይዞራል። የአፍሪካንም የዓለም አቀፉንም ሪዮቶች ለመጋራት በየተቋማቱ ይንቀሳቀሳል። ዋና ትኩረቱ ግን አስተሳሰብና የልቡና ውቅር ለውጥ ነው። ይህ ደግሞ ከሐሳብ ይጀምራል። ማሰብ ስንል የደመነፍስ ሐሳብ ሳይሆን ማስተዋል የተመላበት ለምን ብሎ የሚጠይቅ እንዴት ብሎ የሚያገናዝብ ከዚያስ ብሎ የሚያመዛዝን ብስለት የተመላበት ነጻ ሐሳብን ማለታችን ነው። አንድም በራስ ሐሳብ ብቻ ታጥሮ ላለመቅረት ከሌሎች ጋር ሐሳብን ለመጋራት አንብቦ ለማደግ ሐሳብን በማንሸራሸር የተሻለ አስተውሎትን ለመፍጠር ነው። በሌላ በኩል ደግሞ የራስን ማንነት በምክንያታዊ አስተሳሰብ በመጠበቅ በብዙሃን የጋሪዮሽ አስተሳሰብ ላለመለወጥ የራስ መተማመንን ለማሳደግ ነው። እናም ሐሳብ ስንል ተሸራሽሮ ተከራክሮ አሸንፎና ተሸንፎ ሰጥቶና ተቀብሎ ሁሌም አድጎና ተለውጦ የሚለውጥ ኃይል ማለታችን ነው። በዚህ ላይ ከጋዜጠኛ ባልደረቦቻችን ጋር ስናወጋ እውነተኛ የዘመናዊ ማህበረሰባዊ ለውጥ ለማምጣት እንዲህ አይነቱ ሐሳብ ምን ያህል ወሳኝ እንደሆነ ነግረውኛል። የብዙ ነገሮች መነሻ ፊዚካሊ ወይም ደግሞ በአይነ ህምታያቸው ፍለፊት መናያቸው ብዙ ነገሮች መነሻቸው ሐሳብ ነው። መጀመሪያ በአምሮስ ነው የሚፈጠሩት ከዛ በኋላ ወደ መሬት ይወርዳሉ። ሐሳብ ደግሞ እንደምታውቀው የሚታይ የሚዳሰስ አይደለም። ስለዚህ ስለማይታይ ስለማይዳሰስ ነገር ማሰብ ትልቅ የአምሮ ልዕልናን የሚጠይቅ ጉዳይ ነውና ስለ ሐሳብ ማንሳት ስለ ሐሳብ መነጋገር ስለ ሐሳብ ማሰብ ለሌላ
በር ወይም ደግሞ ለሌላ አስተሳሰብ በር የምትከፍትበት ነው። ለሐሳብ ያለኝ ቦታ ከፍተኛ ነው በጣም ማለት ነው። መጀመሪያ ልጅም ለመውለድ ሊሆን ይችላል፣ ትዳር ለመያዝም ሊሆን ይችላል። ኢቨን የራስህን ስራም ለመስራት ስታቅድ መጀመሪያ የምትነሳው ከሐሳብ ነው። በህይወት እዚህ ምድር ላይ ተወልደ እስከምትሞት ባለው ህይወት ውስጥ ጊዜ ውስጥ ራስህን ለመለወጥ ለምትወስናቸው ውሳኔዎች ሐሳብ ይጠቅማል። ወደፊትም የሚፈጠሩ ዛሬም የተፈጠሩ የቴክኖሎጂ፣ የሳይንስ፣ የማህበራዊ፣ የፖለቲካ እንዲሁም የአስተዳደር ጉዳዮች መነሻቸው ሐሳብ ነው። በመሆኑም ሐሳብ ከሰው ልጅ ጋር እጅግ ቁርኝቱ የጠበቀ ነው እና ለአንድ ነገር በህይወት ጉዞ ውስጥ የሐሳብ ሚና ትልቅ ነው ማለት ይቻላል። ኢትዮጵያ ሐሳብ በጣም የሚያስፈልጋት ሀገር ነች ብዬ አስባለሁ። ትናንትና ላይ ስትሰራ በሐሳብ የተሰራች ሀገር ነች። ትልቅነቷን የሰራችው ከሐሳብ ጀምሮ ነው። አእምሮዎች ወይም ልቦና ስላሰበ ነው። ከዛ ትልቁ ነገር አክሱማዊነት በለው፣ ዳማታዊነት በለው፣ ወይ ላሊበላዊነት በለው፣ ትልቅ ደረጃ የመጣችው ሐሳብ ስለጸነሰች ነው። እዚህኛው ዘመን ላይም ደግሞ እንደገና የዳግም ጥሪ የዳግም ውልደት ጥሪ ማድረግ ስለምትፈልግ የትንሣኤ ጉዞ ማድረግ አለባት ተብሎ ስለሚታሰብ ሐሳብ ያስፈልጋታል ማለት ነው። ስለዚህ የታላቅነቷን ጽንሰት የምትጀምረው በሐሳብ ነው። ሐሳብ ከሌላት ድረስ ታላቅነቷን መጀመር አትችልም። ስለዚህ ሐሳቦቿን እያብላላች እያሳደገች ወደ ሽል እያደረሰች በኋላ ላይ ትወልዳቸዋለች ማለት ነው። ሐሳብ ምን ዋጋ አለው? ታሰበ አልታሰበ ከልኩ አያልፍም የሚባል ኢቭን ዘፈኖች ዘፈን አለ እና ያ የሐሳብን ወደ ዝቅ የሚያደርግ ነው። ግን ካልታሰበ ምንም እያንዳንዱ ነገር ከሐሳብ ነው የሚጀምረው። ዛሬ እኔ እናንተ የለበስነው ልብስ፣ የምንጠቀምበት ካሜራ፣ ሬዲዮ፣ ቴሌቪዥን ሁሉም እንደነበሩ የሆነ ወቅት ሐሳብ ነበሩ። ከሐሳብ ነው ወደ ተግባር የመጡት። አሁን ላይ ሁሉም ቢዚ ነኝ፣ ይሄ ጥድፊያ ውስጥ ነው እና ያ ጥድፊያ የት ሊያደርሰው እንደሆነ አይታወቅም። ግን በደመ ነፍስ አይደለም መመራት ያለብህ፣ በሐሳብ ነው። ሐሳብን አደራጅተ ውሳኔ ላይ ለመድረስ ይጠቅማል። ስለ ስጋዊ ምግባችን ብቻ የምናስብ ከሆነ ከሌሎቹ እንደዚህ ተመግበው ከሚኖሩት ሰው ካልሆኑ ፍጥረታት በምን ትለያለህ? ልክ ለሌሎች ለማቴሪያል ለሆኑ ቁሳዊ ለሆኑ አካላት ነገሮች ጊዜ ሰተን እንደምናስበው ሁሉ ስለ አእምሯችንም ቁጭ ብሎ መጨነቅን ያስፈልጋል። ሁሉም በየቀንቀን ህይወቱ እየሮጠ ነው እየሰራ ያለው። ቆሞ የሚያስብበት ሰዓት ያለው ሰው አለ ብዬ አላስብም። ኢቭን ከኛ ስንነሳ ከኛ ከጋዜጠኞች እንኳን ስትነሳ በጣም የሩጫ ህይወት ነው የምንኖረው እና ቆም ብለን የምናስብባቸው ሰዓቶች አይኖሩም። ብዙ ጊዜ ስራው ላይ ነው ትኩረታችን ያለው። ግን ማሰብ አለብን፣ ግዴታ ነው። ስታስብ የተሳሳትከው ነገር ካለ እንኳን እንድታርም ይረዳሃል እና ቆም ብለን ማሰባችን ለኢትዮጵያውያን በተለይ በዚህ ሰዓት በጣም አስፈላጊ ነገር ነው ብዬ ነው የማምነው። ሰዎች የአኗኗር ሂደታቸውን የአኗኗር ሁኔታቸውን ለማሻሻል በአስተዳደር በሌሎች ማህበራዊ ግንኙነት የሚያመነጯቸው ሀሳቦች ጥራቱ ከፍ ባለ መጠን የምንሰራውም ስራ በተግባር ሲገለጥ ውጤቱ የተሻለ ይሆናል። የስራ ክንውኖቻችን መጀመሪያው የሀሳብ ጥራት ነው። በሀሳብ በመጀመሪያው ሲነሳ የጎለበተ ሀሳብ በተግባርም ሲመነዘር የሚያስገኘው ውጤት ብዙ ሰዎች የሚደሱበት ሆኖ እናገኘዋለን። እዚህኛው ዘመን ላይ አንዱ በደንብ ያስፈልገናል ብለን የምናስበው ልብ ማድረግ ነው። ልቦና የሚለው ሀሳብ አማርኛ ከመሆኑ በፊት የግዕዝ ቃል ነበር፣ ኢትዮጵያዊ ነው ግዕዝም። ከዛ አማርኛ ሆኗል፣ ልቡና ሆኗል። ልብ ማለት ማስተዋል፣ ማሰብ፣ ማሰላሰል፣ መመራመር ማለት ነው በጣም። ስለዚህ ምዕራባውያኖቹ በአእምሮ ማሰላሰል፣ ማስተዋል፣ አመክንዮ ማቅረብ ከሚሉት ጋር ይመሳሰላል ማለት ነው። ይሄኛው ኢትዮጵያዊ መንፈስ ቀለም አለው፣ ይሄኛው ደግሞ ምዕራባዊ የሆነ ቀለም አለው ማለት ነው። እኛ ብዙዎቻችን አስተሳሰብ ላይ ያለው ችግር የሚመስለኝ ለውጥ ብለን ስናስብ የህንፃ የቁስ ነው አእምሯችን ላይ የሚመጣው ማለት ነው። እና ትኩረታችን እሱ ላይ ከሚሆን መጀመሪያ የሰው ልጅ አእምሮ ላይ መስራት አለብን ብዬ አስባለሁ። የሰው አእምሮ ባደገ ቁጥር ፍላጎቱ ይጨምራል። በዛውም ልክ ደግሞ በጥሩ መንገድ እንዴት መስራት እንዳለበትም በጥንቃቄ ያውቃል። እና ይሄ የሰው አስተሳሰብ አእምሮ ላይ መስራት አለብን የሚባለው ነገር እኔ እንዲያውም ዘግይተናል ብዬ ነው ማስበው። በደንብ መስራት አለብን ብዬ ነው ማስበው። አብዛኛውን ጊዜ ማህበረሰባችንም ውስጥ እኛ የምናድግበት ነገር ሁል ጊዜ ስንመጣ ከዚህ በታች ስላለው አካላችን እንጂ ከዚህ በላይ ስላለው ነገር የምንጨነቅበት በጣም ኢሚንት ነው። አሁን ብዙ ጊዜ ትምህርቶቻችንን ስትመለከትም ስትል ምን እንደምታስብ እንጂ እንዴት እንደምታስብ የሚያስተምሩ ጥቂት ትምህርቶች ናቸው።
የአንድ ማህበረሰብ የምትኖርበት ማህበረሰብ መለወጥ ለመለወጥ መነሳት ካለብህ የምትለውጠው ማህበረሰቡን አይደለም። አስተሳሰብ አለ። ሰዎችን ጨርቃቸውን ወይ ቆዳቸውን በማንሳት አይደለም፣ አስተሳሰባቸውን ነው የምትመታው። አስተሳሰብ ነው የአስተሳሰብ ስለሆነ የሁሉም ነገር መነሻው መድረሻው መጀመሪያው ምንድን ነው? ያንን ነገር የለውጥ መሳሪያ እንዲሆን መስራት ነው። የአመለካከት ለውጥ ባንድ የሚመጣ ነገር አይደለም። አመለካከት የምንለው ካስተሳሰብ ወይም ለነገሮች ከምንረዳው አተያይ ምልከታ ይጀምራል ማለት ነው። ስለዚህ አንድ ሰው አላዋቂ ወይም የመረጃ ክፍተት ኖሮት ላያውቅ ይችላል። ከጊዜ ሂደት በኋላ ግን በነገሮች የሚኖረው አመለካከት ከጊዜ ወደ ጊዜ ይሻሻላል ማለት ነው። ስለዚህ ውቅር የተስተካከለ ለአንድ ነገር የሚኖረን አረዳድ እጅግ ከፍ ያለ የምጡቅ ሀሳቦች ባለቤት እንሆናለን ማለት ነው። በውሳኔ አሰጣጣችን ጥልቅ ማሰብ እንጀምራለን። ስለ ራሳችን ያለን ክብር ይጨምራል ማለት ነው እና ሀሳቦች በጣም ልዩ የሆነ ህይወታችን የሚያጎለብቱልን ነገሮች ናቸው ማለት ነው። አሁን ሚዲያዎቹ በጣም ብዙ ናቸው። ብዙ ሚዲያ አለ፣ ብዙ ፕሮግራሞች አሉ እና ፕሮግራሞቹን ስታያቸው በአብዛኛው የዕለት ወይም ደግሞ በመረጃ የታጨቁ ናቸው፣ መረጃ የሚሰጡ ናቸው፣ በተወሰነ መልኩ የሚያዝናኑ ናቸው እና ነገር ግን ጥልቅ ሆነው አስተሳሰብ ላይ የሚሰሩ አይደሉም። ልዩነታቸው እዚያ ጋር ነው። አሁን በተለይ መረጃ ላይ ከሶሻል ሚዲያውንም ይዘህ ሰዎች በጣም በመረጃ ይሞላሉ። እነዚህን ጥርት ያለ ነገር ወደ ውስጥ ያስገባቸውን ጥርት አድርገህ እንድታወጣና የተሻለ አስተሳሰብ ይዘህ እንድትወጣ የሚያደርጉ እዚህ አስተሳሰብ ላይ የሚሰሩ ፕሮግራሞች ናቸው። የልቦና ውቅር ላይ ሁለት ትልልቅ ጉዳዮች ይነሳሉ ብዬ አስባለሁ። አንደኛው የልብ ጉዳይ ነው፣ ኢትዮጵያዊ መንፈስ ያለ ነው። ሌላው የአእምሮ ጉዳይ ነው። ስነ ልቦናዊ ጉዳይና ስነ አእምሯዊ ጉዳዮች ናቸው የሚነሱት። ስለዚህ ሰው እንዲቆም፣ ሰው እንዲራመድ፣ ሰው እንዲያሰላስል፣ ሰው ደግሞ እንዲመኝ፣ ሰው ደግሞ እንዲያልም፣ ህልሙን እንዲገነባ፣ ታላቅነቱን ሰው የሚለውን እንዲገነባ ነርቸር በማድረግ በመኮትኮት በመግለጽ ራስን በማሳየት ውስጥ ራሱን እንዲገነባ፣ በዚህ ውስጥ ደግሞ ሀገር የምትባሏ እንድትገነባ ሀሳብ እጅጉን ያስፈልገናል። ማንኛውንም አይነት ሀሳብ ሊሆን ይችላል፣ የሚደግፍ፣ የሚያንኳስስ፣ የሚተች ሊሆን ይችላል፣ የሚያንቆለጳጵስ ሊሆን ይችላል። አንዳንዴ ደግሞ እንግዳ የሆኑ ሀሳቦች ከማህበረሰባችን ያፈነገጡ ዲቪያንት የሚባሉት አይነት ሀሳቦች ሊሆን ይችላሉ። ለመልካም ጉዟችን ቀና የሆነ ሀሳብን ማንሳት አለብን ብዬ አስባለሁ። ሀሳብ እስካላነሳን ድረስ አንናወጽም። በተናወጽም ቁጥር ለውጥ ይመጣል ብዬ ነው የማስበው። ቁስን ወደ ትርፍ ለመቀየር ለሚሯሯጥ ዓለም ላይ ነው ያለ ነው ስታየው እና ሀሳብን ወደ ትርፍ መቀየር ነው አሁን ትልቁ ዓላማው ይመስለኛል የፕሮግራሙ። እና እንዴት ነው የሚቀየረው የሚለው የራሱ ፕሮግራም የራሱ አካሄድ ይኖረዋል። ግን ይሄ ፕሮግራም በራሱ መጀመሩ አሁን አብዛኛውን ሀገራችን ውስጥ ያሉትን ቴሌቪዥን ፕሮግራሞችም ሬዲዮዎችንም ብትመለከት አንድ ሁለት ናቸው አስተሳሰብ ላይ መሰረት ያደርጉ ያሉት። አብዛኛው ግን ምንድነው ትርፍ ካላመጣ ምን ይጠቅማል የሚሉ አለ። ህይወት ማለት ምንድን ነው የሚባለው ትርፍ ላይ የሚመሰረት አለ። በቃ እኔ ባለጸጋ ከሆንኩኝ በገንዘብ ከሆንኩ ችግር የለም። ከዛ ውጭ ግን እዛ ላይ ለመድረስ የሚያስችልህን አስተሳሰብ አለ ወይ? ሁሉም ነገር ከዚህ ነው የሚመነጫው። ካላሰብክ ወዴትም አትሄድም። ያ አስተሳሰብ ደግሞ በምን ይገነባል? ከቤተሰብ ትወስዳለህ፣ ከሃይማኖት፣ ከፖለቲካው፣ ከምታነበው መጽሐፍ። ከዛም ውጭ ደግሞ ምናልባት አሁን የልቦና ውቅር ያልከው ፕሮግራም ይህን አንዱን ክፍተት ለመሙላት ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። ምክንያቱም ሁሉም ነገር ከዚህ ስለሚጀምር ማለት ነው። የልቦና ውቅር በተሰኘው ፕሮግራም ልዩ ልዩ ሀሳቦች የሚስተናገዱበት በተለይ የሀሳብ ክፍተት ባለባቸው ማህበራዊ ጉዳዮቻችን ላይ ይበልጥ ውይይት ቢደረግባቸው የተሻለ ለውጥ ማምጣት ይቻላል ብዬ አስባለሁ። እርግጠኛ ነኝ የሚመጡ ሰዎች የሚጋበዙ ሰዎች አሉ ብዬ አስባለሁ በዚህ ፕሮግራም ላይ እና እነሱ የሚያነሷቸው ሀሳቦች ለእነሱ ለተከታታዮቹ ወይም ደግሞ ለተመልካቾች ጥሩ ትምህርት ይሆናል። ከነሱ ብዙ ትምህርት ይወስዳሉ እና በዛው ልክ እንደዚህ ስናደርግ ደግሞ የሰው ልጅን አእምሮ ዲቨሎፕ እያደረግን ነው ማለት ነው። አድማጭ ተመልካቹ ደግሞ እንደምታውቀው ሀሳብ ይፈልጋሉ ብዬ አምናለሁ። አንደኛ የሚያውቀውን ሀሳብ የበለጠ ለመመርመር ለማወቅ ከተሻሉት ከሱ
ከበቁት ከፍ ካሉት ሰዎች ማድመጥ ስላለበት። ስለዚህ በዘመኑ ለሚደረገው ውይይት የውቀትም የጥበብ ጉዞም ብለው ሰው መሳተፍ መቻል አለበት። ስለዚህ ከዚህ ውስጥ መቋደስ ነው ማለት ነው። ምንም ጥርጥር የለውም። የአእምሮ እድገትን ያገኛል። ህፃናት ነው የሚመለከቱት። የቤት እመቤቶች ናቸው ይሄን የሚመለከቱት። በተለያዩ ስራ ላይ የተሰማሩ ሰዎች ናቸው የሚመለከቱት። ወጣቶች ናቸው የሚመለከቱት። እነዚህ ሰዎች ደግሞ የአንድ ሀገር አካል ናቸው። የነሱ አእምሮ ላይ ሰራህ ማለት የአገርህ እድገት ላይ የሆነ አስተዋጽኦ አበረከትክ ማለት ነው። ስለዚህ ሰው ከዚህ ፕሮግራም ጥሩ ነገር ያገኛል ብዬ አስባለሁ። ሀገሪቷም ጥሩ ነገር ይገጥማታል ብዬ አስባለሁ። አንዳንድ ጊዜ ምን ሊጠቅም እንዲህ አቋሉ ይህን ነገር እኮ ምን አዲስ ነው እንዴ የምትነግረኝ ይላል። ማወቅ አይደለም፣ ምናልባት በጥበብና በእውቀት መካከል ያለው ልዩነት እዚህ ላይ ነው የሚጠቀሰው። እንቁላል ጠብሶ መብላትን ማወቅና እንቁላል ጠብሶ መብላት ይለያያል። እንቁላል እንዴት እንደሚጠበስ ማወቅ እውቀቱ ነው። ጠብሶ መብላት ግን እውቀቱ ጥበብ ነው። ስለዚህ ሁለቱን አንድ ላይ አድርጎ ለማስኬድ ስለሚረዳን ማንኛውንም ሀሳብ መስማቱ በራሱ ደግሞ ለለውጥ መነሻ ነው። አንዳንዴ በሀሳብ ደረጃ የተሳሳተ ሀሳብ በሀሳብ ሞግተህ የምታሸንፍበት ሁኔታ ሊፈጠር ይችላል። ስለዚህ ገዢ ሀሳብ መሰረታዊና ሁሉን አቀፍ አካታች የሆነ ሀሳብ ስለሚያገኙበት በተሻለ ሁኔታ ፕሮግራሙን ለመከታተል ጥሩ ስሜት ይፈጥርላቸዋል ብዬ አስባለሁ። አእምሮን የምትገነባበት እንደዚህ አይነት ፕሮግራሞች ናቸው። ስለዚህ የልቦና ውቅር ፕሮግራም ቀደም ሲል ያልናቸውን እንደዚህ ሀሳቦቻችን መልካም እንዲሆኑ ከሚያደርጉን መካከል አንዱ ይሆናል ብዬ አስባለሁ እና ተመልካቾች ይህንን ቢመለከቱት እርግጠኛ ነኝ ያተርፉበታል። ማትረፍ ብቻ ሳይሆን ደግሞ ይዝናኑበታል ብዬ አስባለሁ። ዘመናዊነት እየተስፋፋ ሲመጣ እንደ ቁሳቁሶች ሁሉ ሀሳብም በውድ ዋጋ የሚገዛ በውድ ዋጋ የሚሸጥ ትልቅ እሴት ሲሆን ባደጉት ሀገራት ተመልክተናል። በእኛም ሀገር ባሳለፍናቸው ታላላቅ የስልጣኔ ዘመናት ከአስተዳደር ብስለቱ፣ ከሀገር በቀል እውቀት ልህቀቱ፣ ከንግድ ስራዎች ስኬቱ፣ ከልዕልና ከፍታው ጀርባ የሀሳብ ልህቀት ሂደቱ መሰረት ነበር። የምናወራው ስለ እያንዳንዳችን እውነተኛ ስኬት ነው። ማለት ስለ ተረጋጋ፣ ዘላቂ፣ ለሌሎችም ስለሚተርፍ፣ ግለኝነት ያልወጠረው፣ ውጤቱ የጋራ ደስታን ስለሚፈጥር የስኬት ስሌት ነው የምንነጋገረው። ከሀሳብ መዳበር ጀምሮ በአመለካከት ለውጥ ቀጥሎ የልቡና ውቅር ለውጥ ላይ ስለመድረስ፣ ይህን የተሳካላቸው ከህይወታቸው የተማሩና ሳይንሱን ያጠኑ ባለሙያዎች ይመሰክራሉ። እና ዘመናዊነቱ እያደገ በመጣበት በዚህ ዘመን ወጣቶች ለእንደዚህ አይነት ሀሳቦች ያላቸው ዝንባሌ እየጨመረ ነው። በአዲስ አበባ ዩኒቨርሲቲ የመጀመሪያ ቀረጻችንን ስናደርግ ያገኘናቸው ወጣቶች ለዚህ አንድ ማሳያ ናቸው። ተማሪዎቹ እንደሚሉትም ግን የሀሳብ ሽርሽሩ ገና ተጀመረ እንጂ ገና ብዙ መራመድን የሚፈልግ ጅማሮ ነው። በትክክልም ላሊበላ እንደዛ መሰራት እንደሚችል ማሰብ በራሱ የመጀመሪያው ላሊበላ ለመስራት ፕላትፎርም ነው ማለት ነው፣ መነሻ ነው ማለት ነው፣ መሰረት ነው ማለት ነው። ስለዚህ ይሄ ፕሮግራምም መሰረት ይጥላል ማለት ነው። መሰረት ነው እያለን ያለ ነው። ምክንያቱም የአመለካከት ለውጥ፣ የሀሳብ ማስፋፋት፣ ሀሳብን የማሳደግ ነገር በአንድ ጀንበር የሚመጣ ነገር አይደለም። ስለዚህ ይሄ ፕሮግራም መሰረት ይጥላል ማለት ነው። ሰዎች በየአካባቢያቸው አነስ ያሉ ነገሮች ናቸው ብሎ ሊያስቧቸው የሚችሉ ነገሮች ሊሆኑ ይችላሉ። ትልቅ ቦታም ሰጥቷቸው የነበሩ ነገሮች ሊሆኑ ይችላሉ። እነዚህን ርዕሰ ጉዳዮች ወደ መድረክ አምጥቶ ሰዎች እንዲያስቡ ማድረግ በራሱ ጅማሬ ነው ማለት ነው። ይሄ ፕሮግራም የተለያዩ ከተለያዩ ጉዳዮች የመጡ ሰዎችን ነው አቅፎ የያዘው። ስለዚህ ከሁሉም የምናገኘው ሁኔታዎች ይኖራሉ፣ ወይም ትምህርቶች ወይም ሀሳቦች። ስለዚህ ያ እይታችንን ደግሞ ጎላ አድርገን ወይም ሰፋ አድርገን ኦኬ፣ ለካ ይሄ ነገር አለ፣ እንደዚህ አለ ለካ ብለን ለማየት ያስችለናል ማለት ነው። ምክንያቱም ስለዚህ ይሄ ከተለያየ አቅጣጫ እንድንመለከት ይረዳናል ማለት ነው።
ይህም ፕሮግራም ለሚያዩ ሰው ነገሮች መጥተኝ አንደኛ ከማንበብና ከመስማት ነው የምናገኛቸው ነገሮችን። ይሄ ለውጥ መጣ እንደዚህ መጣ ምናምን ነው አይተን ነው አንብብን ፈልሰን ነው። ስለዚህ ይሄም ፕሮግራም ለሚያዩ ሰው አሁን እንደነገርኩ ነው መምጣት ተጠቅሞኛል። በብዙ ነገሮች የተወጠሩ ነገሮች ይኖራሉ፣ ከዚህ ሲመጣ ይረግባልኝ። ስለዚህ ከዚህ መምጣቱ ስንነጋገር ነበረ ከውስጥ ወጣቱ ከውስጥ ያለውን ፖቴንሻል እንዲጠቀም ያደርገዋል። የሆነ ነገር ትነግረኛለህ፣ ትኮረኩረኛለህ፣ የሆነ አይዲያ ትጭርብኛለህ። ከምን አመጣሁት? ከአንተ ሰምቼ ነዋ። ከምን አመጣሁት? ከለቃችሁት መጽሐፍ አንብቤ ነው። ስለዚህ ይሄ ማረጉ ዝም ብዬ ጀና ጣጥፌ ዶርም ቁጭ ብለው ከምን አመጣዋለሁ? ኦርለስ ላይብራሪ ጀ ካላነበኩ የት አመጣዋለሁ? ስለዚህ የዚህ አይነት ፕሮግራሞች መኖራቸውና እንትን ማለታቸው እንደ ፊውል ናቸው፣ እንደ ይሄ ኢነርጂ ናቸው ማለት ይሄ አጀስትመንት ነው፣ ላይክ ፋይን አጀስትመንት ነው። ይሄ ማረጋችሁኛል የሆነ ነገር ኢንኳየር እንደረግ ታደርጉናላችሁ። ቁም ነገረኛ መሆንን የሚያክል ነገር አስቸጋሪ የሆነ የመጣ ነገር የለም። ይሄም ኢትዮጵያ ውስጥ በጣም በሰፊው እየታየ ነው፣ በዘፈናችን እየታየ ነው። ምንድነው ሀሳብ፣ ምንድነው ጭንቀት ነው የሚለው፣ ፈታን በል ነው፣ አናስብ፣ ብዙ እንትን አንበል የሚሉ አይነት ስሜቶች እየመጡ ነው። ሆኖም በእንደዚህ አይነት ወቅት ላይ እንደዚህ አይነት ፕሮግራም ስንጀምር እያንዳንዱ ይሄንን ፕሮግራም የሚመለከት ሰው ሊረዳ የሚገባው ነገር ለደቂቃ ሊሆን ይችላል፣ ለአንድ ሰዓት ሊሆን ይችላል፣ ቁጭ ብሎ በማዳመጥ ውስጥ ቁም ነገርን እየቀሰመ እንደሆነ ፈታ ከማለት ራስን ከማዝናናት ባሻገር ነገ አገሪቷንም ለመቀየር ነገ የተሻለም ነገር ትውልድም ለመገንባት የሚያስችልን ነገር የሆነ ነገር አስተዋጽኦ እያደረገ እንደሆነ ሊሰማው ይገባል። ተመልካቹ ቢመለከተው በጣም ደስ ይለኛል። ምክንያቱም ይሄ ብዙ አይነት ጉዳዮችን የሚያነሳ ፕሮግራም ስለሆነ ተመልካቹም እያየ የተለያየ እውቀት የሚጨብጥበት አይነት ስለሆነ ስለዚህ ለተመልካቹም እጋብዛለሁ ማለት ነው። ያልተነገረ ነገር የለም፣ በነገራችን ላይ ያልተጻፈም የለም። ግን ስቲል እየተገበረ ነው አይደለም? ሌክቸሮች ይነግሩናል፣ የሃይማኖት ምሁራን ይነግሩናል፣ ሌላ የስልቡና ባለሙያ ይነግሩናል፣ የፍልስፍና ይናገራሉ፣ ይጻፋል ምናምን። ግን አልታረቅንም። ስለዚህ የምንታረቀው መቼ ነው? መጠን ቁጭ ነው ስንነጋገር ነው። ስለዚህ ባለሙያዎች ትላልቅ ቢመጡና እኛም ወጣቱን ቢያገኙን ጽፎ ከሚልኩ የሆነ ነገር ከሚያረጉ እዚህ ጋር ሲያገኙ ከነሱ ኤክስፒሪንስ ምን ወስደዋለን? ስለዚህ የከሌ የፖለቲካ ሲስተም ኦርለስ የከሌ የኖሮራ እንደዚህ ነው ብለው ከሚጽፉና ከሚነግሩን እዚህ መጠን አንተ እንዴት ነህ እኔ እንዴት ነኝ ተብለን ከተነጋገርን ግን ምን መጣ ማለት ነው? በመሀል ላይ እንትን መጣ ማለት ነው። ቦንዱ ይጠብቃል ማለት ነው። የልቡና ውቅር እንደ ሰው የተለያየ ማንነት የተለያዩ ሀሳቦችን ያነሳል። እንደ ማህበረሰብ መመሳሰል የጋራ እሴቶችን ይቃኛል። እንደ ህዝብ ቅይጥነት ህብራዊ አስተሳሰቦችን ያንጸባርቃል። የፕሮግራሙ ጉዞ ወደ ልብ የመመለስ ልብን ወደ መውቀር ከፍታ ነው። ይህ የረጅም ጊዜ የልምምድ ውጤት የብዙ ነገሮች ድምር ስሌት እንደሆነ እንረዳለን። እናም ስለ ማንበብ፣ ስለ መመልከትና ስለ ማድመጥ፣ ስለ ህይወት ልምድና ስለ ሳይንሳዊ እውቀቶች በፕሮግራሙ እናነሳለን። ግባችን ግን የልቡና ውቅር ለውጥ ነውና በአእምሮ ማደግ ብቻ ሳይሆን በሰብእና ስለ መበልጸግም ሁልጊዜ ሀሳቦችን እንቀበላለን፣ ሀሳቦችን እናጋራለን። ከራሳችን ጀምሮ በጎ ማንነቶችን ለመፍጠር እንተጋለን። አሁን በመጠኑም የተዋወቅን ይመስለኛል። በየሳምንቱ እሁድ በዚህ ሰዓት የልቡና ውቅር ደንበኞች እንድንሆን እንጋብዛለን። ሳምንት በመጀመሪያው ፕሮግራማችን ስለ ልቡና ውቅር ፍልስፍናዎች በአዲስ አበባ ዩኒቨርሲቲ ባደረግነው ቆይታ እንገናኛለን። ውድ ጊዜያችሁን ስለሰጣችሁን እናመሰግናለን። እሁድ እንገናኝ። ደህና ሁኑ። ፈረንጆቹን ሲያገኟቸው እና ሲያዩዋቸው ወይ ይጠሏቸዋል ወይ ይፈሯቸዋል። እኛ ግን እኔ ጆርጅን የማየው እንዳበበ ነው። እኛም ሀገር አልመጣም ወይ አሁን ይህ አመለካከት ሁሉንም ነገር ከገንዘብ ትርፍ አንጻር መለካት፣ ሁሉንም ነገር ከቁስ ጋር ማያያዝ፣ ይሄ የልቦና ውቅር መበላሸት ነው። ስለዚህ የልቦና ውቅራችን ከጥሩ ወደ መጥፎ እየሄደ ነው ያለው። ለውጥ ማድረግ አለብን ሲባል ለምን አስፈለገ የሚል ጥያቄ ይነሳል። እኔ የማስተምረውን ነገር ከእኔ በላይ እኔ የማላውቀውንም የምናገረውን ነገር ያውቃል። ስለዚህ እንደ ድሮ ላስተምር አልችልም፣ መቀየር አለብኝ ማለት ነው። ዋናው ነገር ማትረፍ ነው ወይስ በዘላቂነት ረጅም ጊዜ ትርፉን አስጠብቆ መሄድ ነው? ከገበያው እንወጣለን። ከገበያው እንወጣለን ማለት ነው እንወድቃለን ማለት ነው።